የኮቪድ-19 ወረርሽኝ መከሰትን ተከትሎ ስራዎቻቸውን እንዲገቱ ከተገደዱ ተቋማት መካከል የትምህርት ዘርፉ ተጠቃሽ ነው። ይህን ተከትሎም ከትምህርትና ስልጠና ማህበረሰቡ ከተቋማቱ መከፈት ጋር ተያይዞ በርካታ ጥያቄዎችን ሲያነሱ ቆይተዋል። ይህን ምክንያት በማድረግም የሳይንስና ከፍተኛ ትምህርት ሚኒስቴር በጉዳዩ ላይ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ወደፊት በሀገሪቱ የሚኖረውን የቫይረሱ ስርጭት መሰረት አድርጎ በሚሰጠው መረጃ መሰረት ነባር ተማሪዎችን ከተለመደው አካሄድ በተለየ መንገድ ለማስተናገድ የቅድመ ዝግጅት ስራው ተጀምሯል ብለዋል። ከፍተኛ ትምህርት ተቋማትም ይሁን የአጠቃላይ ትምህርት ቤቶችም ይሁን ሁሉም ከጤና ሚኒስቴር በሚሰጠው መረጃ መሰረት ብሔራዊ ኮሚቴው አይቶ ሃይ ሌቭል በመንግስት አሁን ሪሌቲቭሊ የተሻለ ነው፣ ሴፍ ነው፣ ተማሪዎች ቢመለሱ ጥንቃቄ እያደረጉ ትምህርት መቀጠል ይችላሉ የሚባልበት ደረጃ ላይ ሲደረስ ኢሚዲየትሊ ወዲያው እናስቀጥላለን ማለት ነው። ይህን ተግባራዊ ለማድረግ ተማሪዎቹን በሁለት ዙር የምንቀበል ይሆናል ያሉት ሚኒስትሯ በመጀመሪያው ዙር ተመራቂ ተማሪዎችና 4 ዓመትና ከዚያ በላይ የሆናቸው ተማሪዎች በቅድሚያ እንደሚስተናገዱም ጠቁመዋል። በቅድሚያ ተመራቂ ተማሪዎችን ልክ እንደከፈትን 4ኛ ዓመት እና ተመራቂ ያልሆኑ ሌሎች ከአራተኛ ዓመት እና ከዛ በላይ ያሉ ተማሪዎችን ነው የምናስገባው። እነሱን አስገብተን አስጨርሰን እንዲመረቁ አድርገን መመረቅ ያለባቸውም ከዛ በኋላ ስፔሱን እንደገና ከአንደኛ ዓመት እስከ 3ኛ ዓመት ያሉ ተማሪዎች አስገብተን የምናስጨርስ ይሆናል። አሁን ላይ እየተሰጠ ያለውን የኦንላይን ስልጠና ከገጽ ለገጽ ስልጠናው በተጓዳኝ መሰጠቱ እንደሚቀጥል ያነሱት ሚኒስትሯ የ2012ን የትምህርት ውዝፍ ለማካካስና በወቅቱ ለማጠናቀቅ ሲባል የትምህርት ሰዓቱም የሚራዘም ይሆናል ብለዋል። ከጠዋት ጀምሮ እስከ ማታ ድረስ እስከ ምሽት ድረስ ክፍለ ጊዜው የተራዘመ ነው የሚሆነው ያንን ለማካካስ። የትምህርት ቀናቱም እንደ ድሮ በሳምንቱ ብቻ ሳይሆን በስራ ቀናት ብቻ ሳይሆን ኦቨር ዘ ዊኬንድ በሳምንት መጨረሻ ድረስ የሚቀጥል ነው የሚሆነው የትምህርት ሳምንቱ። በዚህ ምክንያት ቀደም ሲል የነበሩ የዊኬንድ ክላስስ የማታ ትምህርቶች አይኖሩም፣ መደበኛውን ብቻ ነው የምናካሂደው። በዋናነት ተማሪዎቹ ወደ ትምህርት ተቋማት ገብተው የፊት ለፊት ትምህርት እንዲወስዱ ለመጥራት የጤና ሚኒስቴር መረጃን መሰረት ያደርጋል የሚሉት ፕሮፌሰር ሂሩት 2013 የ2012ን የምናጠናቀቅበትና የ2013ን ትምህርት የምናካሄድበት የተጣበበ ሰዓት በመሆኑ ተማሪዎችም በእጥፍ እንዲሰሩ ይጠበቅባቸዋል ብለዋል። እንግዲህ የ2013 የ2012ንም የምናጠናቀቅበት የ2013ንም የምናካሄድበት ክራሽ ፕሮግራም ገጽ ለገጽና ኦንላይን ጎን ለጎን የምናስኬድበት የተለየ አካዳሚ ካሌንደር የሚኖርበት የተለየ የትምህርት ክፍለ ጊዜ የሚኖርበት የተለየ የትምህርት ቀናት ሳምንቱን ሙሉ የሚሄድበት ሰዓታቱም እንደዚሁ ከጠዋት እስከ ማታ የሚቀጥልበት ሆኖ ተማሪውም በእጥፍ መስራት ያለበት ሁኔታ ነው የሚኖረው። የጥናት ወረቀታቸውን እያዘጋጁ ያሉ የማስተርስ ተማሪዎች እንደሚመረቁ የተናገሩት ሚኒስትሯ የመደበኛውን ትምህርት ለማካካስ ሲባል የማታ የሳምንታዊ ተማሪዎችና የክረምት ተማሪዎች ትምህርታቸውን በኦንላይን ብቻ የሚከታተሉ ይሆናልም ብለዋል። የማታ ትምህርት ፕሮግራም አይኖርም፣ ምክንያቱም ማታም ለመደበኛ ተማሪዎች ስለምንጠቀምበት ከጠዋት እስከ ማታ ነው የሚሆነው የትምህርት ክፍለ ጊዜው። እንደ በፊቱ የቅዳሜና እሁድ የዊኬንድ ክላስስ አሁንም ለሌሎች ተማሪዎች መስጠት አንችልም። የሰመር ፕሮግራምም አይኖርም። የሰመር የመምህራን ስልጠና ፕሮግራም በየዓመቱ ክረምት ላይ የሚካሄደውም አይኖርም። እነዚህን ሁሉ አቁመን ጊዜውን በሙሉ ለመደበኛ ተማሪዎቻችን ነው የምንጠቀምበት የተጀመረውን ለማካካስና የተቋረጠውን ለማጠናቀቅ